የአዲስ ነገር ጋዜጣ ዋና አዘጋጅ ነበር። የኢትዮጵያ መንግስት የህልውና አደጋ ናቸው ብሎ በማይታይና በሚታይ መልኩ ጫናና ፈና አብዝቶ ከሀገር ያሳደደው ጋዜጠኛ መስፍን ነጋሽ በስዊድን የኢሳት ገቢ ማሰባሰቢያ ዝግጅት የክብር እንግዳ ነበር። መስፍን ነጋሽ የመለስ መንግስት አሸባሪ ብሎ ከከሰሳቸው አንዱ ነው። መስፍን ይህንን የመንግስትን ቀልድ ተሳልቆበት ነበር ንግግሩን የጀመረው። ቀደም ስታስተዋውቀኝ ቀረሰላለይ ነው አንድ ማአረገን ስለረሳች እኔ አሸባሪ ነኝ እና መንግዜም አድራሽ ደረግ በፍርድ ቤት አሸባሪ ተባልኩ ሰው ስለሆነ ያ ታይትል ሁሉ ግዜም ከ እንዳይረሳብኝ ነበር እሷ ምትረሳውም እንግዲህ ብዙዎቻችሁ እንደሰማችሁ ተስፋ አደርጋለሁ ያቶ በረከት ምክትል የሆኑት አቶ ሽመልስ ከማል ከጋዜጣ ከአሸባሪ ጋራ ሻይ መጠጣት አሸባሪነት ነው ብለዋል። ስለዚህ ከዚህ ቀጥሎ ስናገር ሙሉን ሰዓት የተቀመጣችሁ ሰዎች ኃላፊነቱን ወስዳችሁ ነው። ወደ ንግግሬ ልመለስ። በቅድሚያ የኢሳትን ለመደገፍ የተጀመረው እንቅስቃሴ አካል በሆነው በዚህ የስቶክሆልም ከተማ ዝግጅት ላይ ሐሳቤን እንዳካፍል ስለተደረገልኝ ግብዣ ከልብ አመሰግናለሁ። በዚህ ንግግሬ ሁለት ጉዳዮች ላይ ያለኝን ግንዛቤና ምኞት በጣም ባጭሩ ለማስቀመጥ ሞክራለሁ። የመጀመሪያው ኢሳትና ኢሳትን የመሳሰሉ አገራዊ ፕሮጀክቶች በወቅታዊ የኢትዮጵያ ፖለቲካ ሁኔታ ውስጥ ያላቸው ትርጉም ምንድነው የሚለው ሲሆን፣ ሁለተኛው ደግሞ እነዚህን አይነት ፕሮጀክቶችን የምንደግፈው ለምንድነው በምንስ መርህ ነው የሚለው ይሆናል። ሁለቱንም ጥያቄዎች ያሰናሰልኩ ለመመለስ ሞክራለሁ። በመሰረቱ ወቅታዊ የኢትዮጵያ ፖለቲካ ለሚከታተል ማንኛውም ሰው የኢሳት ታሪክ በራሱ የሚናገረው ብዙ ነገር አለው። ኢሳት በአንድ በኩል አገር ቤት ያለውና ስር እየሰደደ የሚገኘው አፈናና ጭቆና ውጤት ነው። በሌላ በኩል ደግሞ ኢሳት የኢትዮጵያ ዳያስፖራ ከራሱና አገር ቤት ከሚገኘው የግፍ አገዛዝ ጋር የሚያደርገው ትግል ሁነኛ ማሳያ መድረክ ነው። ኢትዮጵያ ውስጥ መሰረታዊ የዜጎች መብቶች በተለይም ሐሳብን የመግለጽና የመደራጀት መብት በተጠና መልኩ መታፈን ከጀመረ አመታት ተቆጥረዋል። ይህም ዜጎች የመሰላቸውን ሐሳብና መረጃ አገራቸው ውስጥ በህጋዊና በሰላማዊ መንገድ ለማቅረብ የሚችሉበትን የፖለቲካ ምህዳር ከቀን ወደ ቀን እያጠበበው ነው። ይብሱንም ከ1997 ምርጫ ወዲህ ባሉት አመታት አፈናው ከፍተኛ ህጋዊና ተቋማዊ ቅርጽ እየያዘ መጥቷል። በኢትዮጵያ ከአቶ መለስ የተለየ አመለካከት በይፋ ማንጸባረቅ በወንጀል ወደሚያስከስስበት ደረጃ ተደርሷል። ይህንን እውነታ በምሳሌ ማስረዳት አስፈላጊ ቢሆን ኖሮ በርካታ ምሳሌዎችን መጥቀስ በተቻለ ነበር። ደግነቱ ግን ዛሬ እንኳን ሌላው አካል እና አቶ መለስ ራሳቸውም ቢሆኑ አፈናውን፣ መድሎውን፣ ጭቆናውን መካድ ትተዋል። ከኛ የሚለዩት ስለ አፈናቸውና ስለ አምባገነን አገዛዛቸው በሚሰጡት የቁልምጫ ስም ብቻ ሆኗል። ብርቱካን ሚደክሳን ወይም አንዷለም አራጌን የመሰሉ ፖለቲከኞች በያዙት የተለየ አመለካከትና ባላቸው የፖለቲካ ተቀባይነት በስጋትነት ይፈረጃሉ፣ ይታሰራሉ፣ ይንገላታሉ፣ ይሰቃያሉ። እናቶ መለስ ይሄንን የህግ የበላይነት ይሉታል። እኛ ደግሞ የጭቆና የበላይነት እንለዋለን። ልዩነታችን በአገላለጽ በስም ላይ ብቻ ነው። እስክንድር ነጋን የመሰሉ ጋዜጠኞች ደግሞ ማዊ ተግባራቸውን በነጻነት ማከናወን አለመቻላቸው ያነሰ ይመስል ሐሳብን የመግለጽ ህገ መንግስታዊ መብታቸውን መጠቀማቸው ያቶ መለስን አገዛዝ መተቸታቸው ወንጀል ሆኖባቸው ታስረዋል፣ ተከሰዋል፣ ተሳደዋል። አንዳንዶቻችንም ከስደትም አልፎ አሸባሪ ለመባል በቅተናል። የኢትዮጵያ መንግስት በአገር ቤት የሚገኙ ዜጎች ሐሳባቸውን የመግለጽ መረጃ የማግኘትና የማስተላለፍ መብታቸውን በመገደብ አልቆመም። አገር ቤት በፖለቲካ ጉዳዮች ላይ የሚጽፉ በተለይም መንግስትን የሚተቹ ጋዜጦችና ጋዜጠኞች በከፍተኛ ጫና ውስጥ እንደሚሰሩ የታወቀ ነው። በዚህም የተነሳ በፍርሃት ለህዝብ የማያደርሷቸው በርካታ መረጃዎችና ሐሳቦች መኖራቸውን
በግሌ አውቃለሁ። በተመሳሳይ መልኩ ገዢው ፓርቲ የፖለቲካ ጉዳዮችን በነጻ ሊደስሱ የሚችሉ የግል ሬዲዮና የቴሌቪዥን ጣቢያዎች እንዲኖሩ እንደማይፈቅድ በይፋ ካሳወቀን ሰንብቷል። በተቃራኒው ግን በህዝብ ገንዘብ የሚተዳደሩት የፌደራሉና የክልል የሬዲዮ ጣቢያዎች የገዢው ፓርቲ ብቸኛ አገልጋይ ሆነዋል። የገደብ አልባው መድሎና ጭቆናው ሌላው መገለጫ ደግሞ የገዢው ፓርቲ የህዋት ንብረት የሆነው ፋና ሬዲዮ ነው። ይህ ሬዲዮ ጣቢያ በየክልሎቹ በርካታ ቅርንጫፎችን በማስፋፋት ላይ ነው። ብዙዎቹ ፕሮግራሞቹ በክልሎቹ በጀት ስፖንሰር ይደረግለታል። መንግስታዊ ያልሆኑ ተቋማትና የንግድ ድርጅቶች ጭምር ለህልውናቸው ዋስትና ለመለመን ሲሉ የፋናም ፕሮጀክቶች ስፖንሰር ያደርጋሉ። ሌላው ኢትዮጵያዊ ጋዜጣ ማሳተም እየተከለከለ ዛሬ ፋና የቴሌቪዥን ጣቢያ ግንባታውን አጠናቆ ስርጭት ለመጀመር በዝግጅት ላይ ይገኛል። ይህ የገበያ ብቻ ሳይሆን የሐሳብና የመረጃ ልውውጥ የበላይነትን ለማረጋገጥ ታስቦበት የሚሰራ ስራ ነው። ያቶ መለስ አገዛዝ አፈናና መድሎ ስካውን ያነሳነው ብቻ ቢሆን ጥሩ ነበር። ሰዎቹ አገር ቤት ያሉትን የመረጃና የሐሳብ መለዋወጫ መድረኮች በሙሉ ለመቆጣጠር መሞከራቸው አልበቃቸውም፣ አላረካቸው። ከድንበር አልፈው በኬንያ ቴሌቪዥን፣ በቪኦኤ፣ በዶቼቬሌና በሌሎችም ሚዲያዎች ስለ ኢትዮጵያ የሚቀርቡትን ፕሮግራሞች ለመቆጣጠር ረጅም ርቀት ተጉዘዋል። ያቶ መለስን አስተዳደር የሚተቹ መቀመጫቸውን በውጭ ያደረጉ ድረገጾች አገር ቤት አይታዩ። ቪኦኤ እና ዶቼቬሌ የፕሮግራሞቻቸውን ይዘትና ድምጸት እንዲያለዝቡ አልፎም ቃለ መጠይቅ የማያደርጉላቸውን ሰዎች ዝርዝር እንዲቀበሉ ጫና እየተደረገባቸው እንደሆነ ይታወቃል። ጫናው አልሰራም ብለን ራሳችንን አንዋሽም። እንግዲህ የኢሳት ምስረታና እንቅስቃሴ የዚህ ውቅያኖስ መሻ